سلام تينا يستلين ودي تكبر أشوي يوتيوب قناة لاتشين بيت سبوق شندمنا لاتشو مكوان ودي القناة بسلام متى أشوي يال لقناة واديس كونا أشوي سبسكرايب مارا قاتشون داتلوسو بزاري فيديو أشني من نايو سل أناليتيك ستادي ديزاين كفل ساباتي ونال سكمنش شودة سامرات شون كويو لايك أرجع أشوي جمروت ندم تود ترقد أنيانا غريو دار ما تشاتين ب بيديمولوجي ب يونيت درجة ساباتي ماو يونيت درسنا በፓርትግኑ የተለያየ ፓርት አላችሁ ሁሉ ዩኒቶች ስለዚህ ከ7ኛው ዩኒት አናላይቲክ ኬስ ኮንትሮል ስታዲ ዲዛይን ውስጥ 7ኛው ንገኛለን ኬስ ኮንትሮል ስታዲ ዲዛይን ከጀመርን እንኳን ከ3ኛው ዩኒት ፓርት ጀምሮ እስካሁን መጠናል ስለዚህ ባይዘው ያላያችኋቸው ፓርቶች ካሉ ካሁን በፊት ዘ ሴም ፔጅ እንድነው ከስር ሊንክ አለላችሁ ማየት ቻላችሁ ከዛም በተጨማሪ ውስጥ ጋብታችሁ ቪዲዮ የሚለው ሴክሽን ጋር ማየት ቻላችሁ ማለት ነው ማየትም ሸር ማድረግ እንቻላችሁ ስለዚህ ኬስ ኮንትሮል ስታዲ ዲዛይን አጠቃላይ ኦቨርቪውን በደንብ በስፋት ካየን በኋላ ስለ ኬዞችን እንዴት ሴሌክት እንደምናደርግ ኬዞችን እንዴት ዲፋይን እንደምናደርግ በስፋት አይተናል እዛም ደግሞ ኮንትሮሎችን እንዴት ሴሌክት እንደምናደርግ ዲፋይን እንደምናደርግ አይተናል ኬዞቹ ሶርሳቸው ምንድነው የሚለው ላይ አይተናል ኮንትሮሎቹ ሶርሳቸው ምንድነው ከየት ነው የምንመርጣቸው የሚለውን በደንብ አይተናል እዛ ኮንትሮል ሬሾ case control ratio on aitanal group control group mena sint group inarget chalano mena amino everything bedembe ballefut videoch bedembe aitanal maletno analysisun bedembe aitanal indit no case control study design analyze midderego milon bedembe aitanal zan source outcome source yet no milon indegena exposure indit no assertay minarego case control study indit analyze indemider kayem bowala ጨርሰናል ማለት ነው ዛሬ ደግሞ በ7ኛው ፓርት አድቫንቴጅስ ኦፍ ኬስ ኮንትሮል ስታዲ ዲስአድቫንቴጅስ ኦፍ ኬስ ኮንትሮል ስታዲ እንዲሁም አንዳንድ ኦቨርቪውዎች አሉ እዛ አይተን እንዴት ሪዛልቱ የኬስ ኮንትሮል ስታዲ ፋይንዲንግ ሪዛልቱ ምን ሊሆን ይችላል እንዴት ኢንተርፕሬት እናደርጋለን የሚለውን አይተን ከዛ ደግሞ ትልልቅ ዓለም ላይ ቀፋዊ ኢንተርናሽናል የሆኑ ጆርናሎች ላይ ሪፒቴብል ፐብሊሽድ የሆኑ ኬስ ኮንትሮል ስታዲዎችን እንደ ተለመደው ይዘንላችሁ ቀርበናል እነሱ ደግሞ እንዴት እንደተሰሩ እናይና የ7ኛው ክፍል ያበቃል ማለት ነው ኬስ ኮንትሮልን በዚህ እንጨርሳለን ማለት ነው ስለዚህ አድቫንቴጁ ጋር ስንጀምር አድቫንቴጅስ ኦፍ ኬስ ኮንትሮል ስታዲ ምን አድቫንቴጅስ ኦፍ ኬስ ኮንትሮል ስታዲ እንግዲህ አድቫንቴጅ ኬስ ኮንትሮል ስታዲ ሪሌቲቭሊ ቺፕ ወይም ኮስት ኢፌክቲቭ ነው እንግዲህ ሪሌቲቭሊ የሚል ቃል ያው አብዛኛው ያለው ለምንድነው ከኮሆርት ጋር ሲወዳደር እና ከነ ኤክስፐሪመንታል ስታዲ ዲዛይን ጋር ሲወዳደር ቼፕ ነው ከነ ክሮስ ሴክሽናል እና ሌሎች ጋር ሲወዳደር ደግሞ ኤክስፔንሲቭ ነው ስለዚህ ሪሌቲቭ ሲል አንጻራዊ ነው ግን ዞሮ ዞሮ ከነ ኮሆርት እና ከነ ኤክስፐሪመንታል ቀጥሎ ርካሽ በቀላል ማቴሪያል በቀላል ወጪ ልንሰራው እንችላለን ማለት ነው ሪሌቲቭሊ ኩክ ኤንድ ሲምፕል ቱ ካሪ አውት በቀላሉ ፈጠን ብለን መስራት እንችላለን ማለት ነው በሾርት ፒሪድ ኦፍ ታይም ለምሳሌ ቻርት ላይ ኮነን ሰራው በቀላሉ ሾርት ፒሪድ ኦፍ ታይም ላይ ማከናውን መስራት እንችላለን ማለት ነው በታይምም ማፍጠን እንችላለን የኛ ከል ከባድ የሆነ ኮምፕሌክስ የሆነ ነገርም የለው ኤፊሺየንት ፎር ሬት ዲዚዝ ኤፊሺየንት ፎር ሬት ዲዚዝ እና አውትካሙ ነው አውትካሙ ኬዞቹ ቢያንሱ አነስተኛ ቁጥር ከሆነ እንደውም የሚመረጠው ብዙ ጊዜ ኬስ ኮንትሮል ነው ከኮርቲል ኬስ ኮንትሮል ነው የሚመረጠው እንትኑ ኤክስፖዠሩ አላልኩም አውትካሙ ወይም ዲዚዙ ሬር ከሆነ በጣም ዝቅተኛ ቁጥር በአነስተኛ ደረጃ የምናገኛቸው ከሆነ ይሄ ኬስ ኮንትሮል ስታዲ አሪፍ ነው የሚሆነው ኤፊሺየንት ነው ማለት ነው ሌላው ካን ስታዲ ሴቨራል ኤክስፖዠርስ ይሄ ደግሞ ምን ማለት ነው ኬስ ኮንትሮል ስታዲ በጣም ጥሩነቱ እዚህ ጋር ሲንግል አውትካም ወይም ዲዚዝ አለ ያ ማለት ላንግ ካንሰር ወደ ኋላ ተመለሰ ግን መልቲፕል ወይም ሴቨራል ኤክስፖዠር ማጣት እንችላለን ሴቨራል ሪስክ ፋክተር ማጣት እንችላለን ማለት ላንግ ካንሰርን ብንወስደው ላንግ ካንሰርን ለስሞኪንግ ወደ ኋላ ተመለሰ ሪስክ ፋክተሩ ስሞኪንግ ነው ላንግ ካንሰርን ለስሞኪንግ መስራት እንችላለን ግን በዛው ጋር ታይዘን ለብዙ ነገሮች ማለት ለምሳሌ ስሞኪንግ አልኮል ድሪንኪንግ ሌላ ፋብሪክስ መስራት እንደዚህ ይያልና ባንድ አውትካም ብዙ ፋክተሮችን በተመሳሳይ ማግኘት እንችላለን ነው ሌላው usually requires small study population than cohort study አጠቃላይ sample size ስነድ ከcohort study ብዙ ጊዜ loss to follow up በጣም high ስለሆነ
ብዙ ስተዲ ነው ኢንክሉድ የምናደርገው። ይሄኛው ግን ዊዝ ስሞል ስተዲ ፖፕሌሽን መስላት እንችላለን። ዩዥዋሊ ሪኩዌስት ስሞል ስተዲ ፖፕሌሽን ዛን ኮር ስተዲ ነው። ሌላው ኬስ ኮንትሮል ስተዲ ኢዝ ፓርቲኩላርሊ ዌል ስዊትድ ቱ ኢቫሉዌሽን ኦፍ ዲዚዝ ዊዝ ሎንግ ላተንት ፔሪድስ። ይሄም ጥውነቱ ምንድን ነው? ኢቫሉዌሽን ኦፍ ዲዚዝ ሎንግ ላተንት ፔሪድ ማለት ለረጅም ዓመታት የሚቆዩ በሽታዎች አሉና ይሄን አሁን በኮሆርት እና በሌሎች ስተዲዎች እንስራ ካለ ለረጅም ዓመታት ልንቆይበት የምንችለው፣ በኬስ ኮንትሮል ግን ሾርት ፔሪድ ኦፍ ታይም መስራት እንችላለን ማለት ነው። ለምሳሌ አሁን እንደ ኤች አይ ቪ ኤድስ፣ አሁን ኤች አይ ቪ ኤድስ እንትን የሚወስዱ ሰዎች ላይ፣ መከላከያ በሚወስዱ ሰዎች ላይ፣ የእድሜ መራዘሚያ በሚወስዱ ሰዎች ላይ እንስራ ብለን ብናስብ እስከ መጨረሻው እስከ ኢንድ ዴይዝ ያለ ብንወስድ እስከ 20 ዓመት ድረስ ሊቆይ ይችላል። ስለዚህ አሁን እስከ 20 ዓመት ወይም ዲኤምም ሊሆን ይችላል ሀርት ፌለር ብቻ ለረጅም ዓመታት ይዘናቸው ምንቆይ በሽታዎች እንስራ ስንል 10 ዓመት 20 ዓመት የሚወስዱ አሉና፣ ለምሳሌ ኤች አይ ቪ 20 ዓመት ይወስዳል ብንን፣ አሁን ከመጀመሪያው ጀምረን ፎሎው እያደረግን ለ20 ዓመት ለዛ ስተዲ 20 ዓመት ከምናቃጠል በኬስ ኮንትሮል ስተዲ ምን ማድረግ እንችላለን? ቀጥታ ቻርቱ ላይ የ20 ዓመቱን ጉዞ በቻርቱ ላይ ወደኋላ ተመልሰን፣ ለምሳሌ ኤች አይ ቪ ያለባቸው የሌለባቸው ብለን ወደኋላ በቻርታቸው ላይ ምን አይነት ህይወት በ20 ዓመቱ በ10 ዓመት ውስጥ ምን ያህል ህይወት አሳለፉ የሚለውን ሪስክ ፋክተሩን ማጥናት እንችላለን። ስለዚህ ሎንግ ለሆኑ ፎሎ አፕ በማድረግ ረጅም ጊዜ የሚፈጅብን ከሆነ በክሮስ ሴክሽናል በጣም አሪፍ ነው ማለት ነው። ያን ነገር ያቀልልናል። ለ20 ዓመት የሚወስደውን በአንድ ወር ቻርቱ ላይ መልቀም እንችላለን ማለት ነው። 20 ዓመትም ባይሆን ሁለት ዓመት ፎሎ የሚደረግም ቢሆን እንኳን በቻርት ላይ በአንድ ሳምንት ሁለት ሳምንት እንለቅመዋለን ማለት ነው። ስለዚህ ሎንግ ላተንት ፔሪዶች ኬስ ኮንትሮል ስተዲ አሪፍ ነው ማለት ነው። ስለዚህ እነዚህ አሁን ያየናቸው በትንሹ ኬስ ኮንትሮል ስተዲ ጥቅሙ ነው ቤዚኩ ማለት ነው። ሌላው ዲስአድቫንቴጅ ወይም ሊሚቴሽን በሚለው ብትቀይሩ ታሪፍ ነው። ሊሚቴሽን ኦፍ ኬስ ኮንትሮል ስተዲ ካን ኖት ይልድ ፖፑሌሽን ሌቭል ሜዥር ኦፍ ዲዚዝ ኢንሲደንስ ኦር ፕሪቫለንስ። ያው ብዙ ጊዜ ፖፑሌሽን ላይ ካልተሰራ ይሄ ነገር ይኖረዋል። ያው ብዙ ቫሪያንትስ ኦፍ ኬስ ኮንትሮል ስተዲዎች አሉ፣ ላይክ ማችድ ኬስ፣ እነሱን አጠቃለም። ይሄ አሁን ቤዚኩ ነው። ስለዚህ ይሄን ይመስል። ሌላው ኖት ሱቴብል ፎር ሬር ኤክስፖዠር። ቅድም ሱቴብል ፎር ሬር አውትካም ብለን ነበር፣ ለሬር አውትካም ሱቴብል ነው ብለን ነበር። ለኤክስፖዠር ግን ሱቴብል አይደለም። ሬር ኤክስፖዠር ከሆነ ሪስክ ፋክተሩ ሬር ከሆነ ሱቴብል አይደለም ማለት ነው። ሌላው ሴሌክሽን ኤንድ ሪኮል ቢያዝ ብዙ ጊዜ የተጋለጠ ነው ኬስ ኮንትሮል ስተዲ። አሁን ክሮስ ሴክሽናል አሁን ያለውን ነው የምናጠናው። ኮሆርት ወደፊት አንዳንዴ ያው ክሮስ ሴክሽናል አሁን ያለውን ነው፣ አንዳንዴ በኤክሴፕሽን ወደኋላ ብነድም በኮሆርት ጊዜም ወደፊት ነው፣ ችግር የለም። የኬስ ኮንትሮል ስተዲ ግን ምንድን ነው? አሁን ላይ ያለችን ሰው ወደኋላ ተመልሰን ከአስር ዓመት በፊት ይሄን አድርገሽ ነበር ወይ ይሄን በልተሽ ነበር ምናምን የሚል ስለሆነ ብዙ ሰው ደግሞ የማስታወስ አቅሙ ላይኖረው ኩልኩል ላይሆን ይችላል እና ሪኮል ቢያዝ የማስታወስ ችግር ሊኖር ይችላል እና ኬስ ኮንትሮል ብዙ ጊዜ ሪኮል ቢያዝ ላይ ይጠቃል። ሴሌክሽን ኤንድ ሪኮል ቢያዝ አለበት። ኔክስት ኖ ካልኩሌሽን ኦፍ ሬትስ ኤንድ ሪስክስ ፖሲብል። ብዙ ጊዜ ፎሎው ስለማናጋቸው ነው። የሬትስ ኤንድ ሪስክስ ፖሲብል የምንለው ልክ እንደ ቴምፖራል ሪሌሽንሽፕ ማኒክ ደም የሚለውን ሪስክ ፋክተሮቹን ይዘን ፎሎ አድርገን አውትካሙ ስለማናገኛቸው ብዙ ጊዜ በዚህ በቤዚክ ኬስ ኮንትሮል ስተዲ ዲዛይን ላይ ይሄ ሬት እና ሪስክ ካልኩሌት ላናደርግ እንችላለን ማለት ነው። ግን በነ ሌሎች አሉ ኬስ ኮንትሮል ቫሪያንት አሉ። አድቫንስድ ኢፒዲሚዮሎጂ ስንመጣ ከዚህ ቻፕተር ቀጥሎ እንመጣለን። ከዚህ ሰብጀክት ቤዚክ ኢፒዲሚዮሎጂ በኋላ እንመጣለን። ያ ሌሎች ኬስ ኮንትሮል ታይፖች አሉ ሊሆን ይችላል። ለዚህኛው ለቤዚኩ ግን አይቻልም። ሌላው ቴምፖራል ኤክስፖዠር ዲዚዝ አንሰርተንቲ። እንዳልኳችሁ ቅድም በኤክስፖዠር እና በዲዚዙ መካከል ያለው ቴምፖራል ኤክስፖዠር ልክ እንደ ኮሆርቱ ክሊር አይደለም። ማኒክ ደም የሚለውን ክሊር ላይሆን ይችላል። ስለዚህ ኢን ሳም ሲቹዌሽንስ ቴምፖራል ሪሌሽንሽፕ ቢትዊን ኤክስፖዠር ዲዚዝ ሜይ ቢ ዲፊካልት። ስለዚህ ሁሉም ላይ ላይሆን ይችላል፣ ግን አንዳንድ ኬዞች ላይ ቴምፖራሉና ቴምፖራል ሪሌሽንሽፕ ፎርም ማድረግ ሊከብድ ይችላል ማለት ነው። እንደ ኬዙ አይነት ማለት ነው። ደሊ በሚጥል ይኖራል። ስለዚህ ሊሚቴሽኖቹ እነዚህ ናቸው። አሁን እያየን ያለን ቤዚኩን ነው። ማንኛውም ሰው በቀላሉ የሚሰራ የሚችለው ቤዚክ ኬዝ ኮንትሮል ነው። ሌላው ማችድ የሚባል አለ። ሌሎች አይነቶች አሉና እነሱም በሌላ ጊዜ እንመጣለን። ስለዚህ አድቫንቴጅ እና ዲስአድቫንቴጅ ኦፍ ኬስ ኮንትሮል ስተዲ ያየነ እችን ዲያግራም እንይና ወደ ሪዛልቱ ወደ ኢንተርፕሬቴሽን እንገባለን። ስለዚህ ቤዚክ ኬስ ኮንትሮል ስተዲ ዲዛይን መጀመሪያ ሶርስ ፖፕሌሽን አለን። ከሶርስ ፖፕሌሽን ስተዲ ፖፕሌሽን እንመርጣለን። ከስተዲ ፖፕሌሽን ደግሞ ስተዲ ፓርቲስፓንታችን እንመርጣለን። ከስተዲ ፓርቲስፓንታችን ውስጥ ደግሞ ስንት ስንት ሬሽዮ ነው የሚለውን አንድ ለሁለት ነው ሁለት አንድ ለአንድ ነው የሚለውን አይተን ኬዝ ግሩፑን እንመርጣለን። ከዛ ኮንትሮል ግሩፕ እንመርጣለን አሁን ላይ ማለት ነው።
ከዛ ወደ ኋላ ተመለሰ ኬዝ ግሩፑን የትኝ ከኬዝ ግሩፖች ውስጥ የትኞቹ ናቸው ኤክስፖዝድ ዩኒት የትኞቹ ናቸው አንኤክስፖዝድ ዩኒት ሚለውን ለያለን። አሁንም ደግሞ ኮንትሮል ግሩፖች ውስጥ ደግሞ ኤክስፖዝድ ዩኒት የትኞቹ ነው አንኤክስፖዝድ ዩኒት የትኞቹ ነው ሚለው ወደ ፓስት ሄደን አናላይዝ እናደርጋለን ማለት ነው። ይሄ ነው እና ስለዚህ ኮምፔር እናደርጋለን ፕሮፖርሽኑን ማለት ነው። ስለዚህ a subset of source population is identified to be a potential members of the study population. A sample potential participants are assessed for inclusion criteria and the study participants are selected. Investigators select eligible cases, then select eligible controls. Cases and controls come from different study populations. ቻሪፍ ኮንሴፕት ናት። ብዙ ጊዜ በተለምዶ ተማሪዎቻችን መስላቸው ኬዞችና ኮንትሮሎች አሉ። ኬዞቹና ኮንትሮሎቹ ካንድ ፖፕሌሽን ብቻ የሚመጣ ይመስላቸዋል። ለምሳሌ ኬዙን ሆስፒታል ላይ ከመረጥነው ኮንትሮሉን ሆስፒታል ላይ፣ ኬዙን ኮሚኒቲ ላይ ፖፕሌሽን ላይ ከመረጥነው ኮንትሮሉን ፖፕሌሽን ላይ ብለው ያስባሉና እንትኑ ግን ኬዙን ሆስፒታል ላይ አድርገን ኮንትሮሉን ፖፕሌሽን ላይ ልናደርግ እንችላለን። ዲፈረንት ስተዲ ፖፕሌሽን ሊመጣ ይችላል። ስለዚህ ኢንቨስቲጌተርስ አሰስ ፔሪድ ኤክስፖዠር እንዳላችሁት እዚህ ጋር ፕሬዘንት ላይ ቁጭ ብለን ፊት ያደረጉትን ፔሪድ ኤክስፖዠር ኤክስፖዝድ ናቸው አንኤክስፖዝድ ናቸው የሚለውን አሰስ ማድረግ እንችላለን ማለት ነው። ለኬስ ኮንትሮል ይመጣች ዲያግራም ነች። ስለዚህ ኢንተርፕሬቴሽን እንግዲህ ፕሬዘንስ ኦፍ አሶሲሽን አሁን ኬስ ኮንትሮል ስተዲ ዲዛይን እንግዲህ ሰርተን አናላይዝ አደረግን አውትፑቱን አገኘን። ስለዚህ አውትፑቱ በምንድነው ሊቀመጥ የሚችለው? በኦድስ ሬሾ ነው። በኦድስ ሬሾ ነው በኦድስ ሬሾ ነው የሚለካው ማለት ነው። እንደ ኬስ እንደ ክሮስ ሴክሽናል ስተዲ ዲዛይን እና ኦድስ ሬሾ አለ። ኦድስ ሬሾ ደግሞ ሁለት አይነት ነው። የባይናሪ ሎጂስቲክ ሪግሬሽን ላይ የምናገኘው ክሩድ ኦድስ ሬሾ ነው። መልቲቫሪብል ሎጂስቲክ ሪግሬሽን ካስገባናቸው ባንድ ላይ ካስገባናቸው በኋላ እናገኘው አጀስትዱ ነው። ስለዚህ አጀስትዱ ነው ሪፖርት የምናደርገው ማለት ነው። እና እንዴት ነው ኦድስ ሬሾ ካልኩሌት የምናደርገው ስንል መጀመሪያ ኦድስ ማለት ምን ማለት ነው የሚለውን ስናይ ኦድስ ማለት ዘ ቻንስ ኦፍ ሳምቲንግ ሃፕኒንግ ኦቨር ዘ ቻንስ ኦፍ ኖት ሃፕኒንግ። ያ ማለት በሌላ አባባል ኤ ኦቨር ቢ እንደማለት በቱ ባይ ቱ ቴብል ላይ ስናስቀምጠው ኤ ቢ ሲ ዲ አለ አይደል? ኤ ኦቨር ቢ ሲ ኦቨር ዲ እንደማለት ነው። አንድ ነገር ሀፕንድ የማድረጉ ሀፕንድ ላለማድረጉ ይካፈላል። ከዛ ኦድስ ሬሾ እዚህ ጋር እንመጣለን። ኦድስ ሬሾ እንዴት ኦድስ ኦፍ ዲዚዝ ኢን ኤክስፖዝድ ግሩፕ ኦቨር ኦድስ ኦፍ ዲዚዝ ኢን አንኤክስፖዝድ ግሩፕ ይሆናል። ይሄ ደግሞ ምን ማለት ነው? ኤዲ ኦቨር ቢሲ እንደማለት ነው። ቱ ባይ ቱ ቴብል ከሰጠን በኋላ ኤቢሲዲ ሚል ከሰጠን በኋላ ኤቢ ኦቨር ሲዲ ኤዲ ኦቨር ቢሲ ኦድስ ሬሾ ኳልኩሌት ማድረግ እንችላለን። ስለዚህ አንድ ሰው ሪዛልቱ ላይ ሪሰርች ሰርቶ ኦድስ ሬሾ ቢያስቀምጥ እኛ ራሳችን ኦድስ ሬሾን ኳልኩሌት ማድረግ እንችላለን። ሎጂስቲክ ሪግሬሽን ሳያስፈልገን በራሳችን ኳልኩሌት ማድረግ ይቻላል፣ በእጃችን በዚህ ቀመር ተነስተን ማለት ነው። ሌላው እንዳልኳችሁ ቴብል ላይ ሪስክ ፋክተሮችን እና አውትካሙን አስቀምጠው ኦድስ ሬሾን ያስቀምጡላቸዋል። እና ኦድስ ሬሾን በሚቀመጥበት ጊዜ ኦድስ ሬሾን በማየት የምንሰጠው ኮንክሉዥን ይኖራል። አሁን ኦድስ ሬሾ የመጣው ኦድስ ሬሾ ዋን ሚል ቁጥር ቢመጣ ዜርዝ ነው አሶሲሽን ማለት ነው። ኦድስ ሬሾ አንድ ከሆነ ዜርዝ ኖ አሶሲሽን ማለት ነው። ነል ሃይፖቴሲስ ማለት ነው። ኖ አሶሲሽን ነሉ ኖ ሃይፖቴሲስ ኖ ሃይፖቴ ነል ሃይፖቴሲስ ነሉ ዜርዝ ኖ አሶሲሽን ነው። ኦልተርናቲቭ ደግሞ ዜርዝ አሶሲሽን ኔጌቲቭ ሊሆን ይችላል ፖዚቲቭ አሶሲሽን ይኖራል ነው። ስለዚህ አንድ ከሆነ ዜርዝ ኖ አሶሲሽን ነው። ግን ኦድስ ሬሾ ከአንድ በላይ ከሆነ ለምሳሌ 1.5 2 3 እያለ ኦድስ ሬሾ ከአንድ በላይ ከሆነ ሪስክ ፋክተሩ ወይም ደግሞ ኤክስፖዠሩ ሪስክ ፋክተር ነው ለዲዚዙ ብለን መሰየም እንችላለን ማለት ነው። ያ ማለት ዳይሬክት ሪሌሽንሺፕ አላቸው ማለት ነው። ኤክስፖዠሩ በበዛ ቁጥር ዲዚዙ ይጨምራል ማለት ነው። ኦድስ ሬሾ ከአንድ በታች ከሆነ ደግሞ ይሄ ኢንቨርስ ሪሌሽንሺፕ ነው ያላቸው። ኢት ኢዝ ፕሮቴክቲቭ ፋክተር። ፕሮቴክቲቭ ፋክተር ስንል ደግሞ በተቃራኒው ማለት ነው። ኤክስፖዠሩ በበዛ ቁጥር ዲዚዙ ይቀንሳል ማለት ነው። ስለዚህ ሪስክ ፋክተሩ ወይም ኤክስፖዠሩ ሲጨምር አውትካሙ ይቀንሳል ማለት ነው። ሪስክ ፋክተሩ ሲቀንስ ያኛው ይጨምራል ማለት ነው። ኢንቨርስ ሪሌሽንሺፕ ነው የሚኖራቸው። እንዴት እንደሆነ እናያለን። ስለዚህ የኢንተርፕሬቴሽናችን በዚህ መንገድ ይሆናል ማለት ነው። ይሄ ያው ኦድስ ሬሾ የሚለው ለክሩድም ለአጀስትድም ይሰራል ማለት ነው። ስለዚህ እቻውን ሪዛልት ነች አሶሲሽን ሪፖርት ያደረጉባት። ስለዚህ ፐብሊሽድ ከሆነ ፔፐር ከታርጊ አምጥቼ ነው። ስለዚህ አሁን እንደምታዩት ቫሪየብሎቹ እዚህ ጋር በርዝ ዌይት ምናምን አለ፣ አውትካሙ እዚህ ጋር አለ። ፋክተሮቹ እነዚህ ናቸው፣ ኤጅ ኦፍ ዘ ማዘር፣ ጀስቴሽናል ኤጅ፣ ሬዚደንስ፣ ሌቭል ኦፍ ኤጁኬሽን እንደዚህ ገብተዋል።
አሁን እንደምታዩት ክሮስ ሴክሽናል ቢሆን ተንግዜ የስ ነው ነበር የሚሆነው። አሁን እዚህ ጋር ግን ኬዝስ አስቀምጧል 110 ኮንትሮልስ 220 እንደምታዩት የሬሾው ስንት ነው? 1 ለ2 ሬሾው ነው የተቀመጠው። ኬዝ ኮንትሮል አስቀምጧል፣ እዚህ ጋር ፍሪኩዌንሲውን አስቀምጧል። ይሄን ተጠቅመንኛ በእጃችን ኳልኩሌት አድርገን ይሄኛው ኦዲስ ሬሾው ልክ ነው አይደለም የሚለውን ማወቅ እንችላለን። ይሄኛው ማለት ስለዚህ እዚህ ጋር ክሩድ ሲኦአር ማለት ክሩድ ኦዲስ ሬሾው ማለት ነው፣ በቅንፍ 90 ኮንፊደንስ ኢንተርቫል ነው። ስለዚህ ፒ ቫልዩ ባይኖርም ሲግኒፊካንት ነው አይደለም የሚለው 95% ኮንፊደንስ ኢንተርቫል ላይ ተማሩ እንችላለን ማለት ነው። ስለዚህ በዚህ መንገድ ስንሄድ አሁን ይወላችሁ ኦዲስ አሁን እኛ ብዙ ጊዜ ሪፖርት እናደርገው አጀስትድ ኦዲስ ሬሾው ነው። ስለዚህ እንደምታዩት እዚህ ጋር ኦዲስ ሬሾው ስንት ነው? 0.41 ነው። 0.41 ማለት ነው ከአንድ በታች ነው። ከአንድ በታች መጣ ማለት ከአንድ በታች ኦዲስ ሬሾ ከአንድ በታች መጣ ማለት ምንድን ነው ብለናል? ፕሮቴክቲቭ ነው አይደለ? ፕሮቴክቲቭ ነው። ስለዚህ ምን ብለን እንተረጉመዋለን? ይሄ ነው ከ19 ዓመት በታች አመት መሆን ሎበርዝዌት የሆነ ልጅ አትወልድም ነው ማለት ፕሮቴክቲቭ ነው። ኢንቨርስ ነው የሚሆነው፣ ከአውትካሙ ጋር ኢንቨርስ ይሆናል ማለት ነው፣ ኔጌቲቭ ስለሆነ ማለት ነው። ስለዚህ ሪፖርት ለማድረግ ሲግኒፊካንት መሆን አለበት። 0.18 ይሄ ደግሞ 0.93 ነው፣ በመሀላቸው አንድ የለም። ስለዚህ ይሄ ሲግኒፊካንት ነው ማለት ነው። እዚህ ጋር ደግሞ ስትሄዱ ስለዚህ ሲግኒፊካንት ነው፣ ልክ ነው ማለት ነው። እዚህ ጋር ደግሞ 0.49 አሁንም ዩኒቨርስ ፕሮቴክት ኢፌክት ነው ያለው፣ ከ20 እስከ 24 ዓመት መኖርም ፕሮቴክት ኢፌክት ነው ያለው። ኦዲስ ሬሾ ኮንፊደንስ ኢንተርቫሉ 0.24 እና በ1.05 ነው፣ በመሀል አንድ ገብቷል። ስለዚህ ይሄ ሲግኒፊካንት አይደለም፣ ይሄኛው ሲግኒፊካንት አይደለም፣ ሌላኛው ሲግኒፊካንት ነው። ከታች ወርደን ስንመጣ አሁን ኦዲስ ሬሾ ከአንድ በታች ሲሆን አየን፣ ኦዲስ ሬሾ ደግሞ ከአንድ በላይ ሲሆን ደግሞ እዚህ ጋር ግልጽ እናደርግላችሁ። አሁን እዚህ ጋር ይሄኛው 2.96 ይላል። ኦዲስ ሬሾ ከስንት ነው? ከአንድ በላይ ነው። ስለዚህ ይሄ ደግሞ ኦዲስ ሲግኒፊካንት ነው ማለት ነው፣ በአንድ በመሀል የለም። ስለዚህ እዚህ ጋር እንደምታዩት እዚህኛው ብነዳው 1.72 ነው፣ ኦዲስ ሬሾ ከአንድ በላይ ነው። ስለዚህ አሶሴሽን አለ ማለት ነው፣ ዳይሬክት ሪሌሽንሽፕ አለ በኤክስፖዠር እና በአውትካሙ። ኮንፊደንስ ኢንተርቫል ደግሞ 0.68 እና 4.37 ነው። ስለዚህ በመሀላቸው አንድ አለ። ስለዚህ ሪዝን አሶሴሽን። ስለዚህ ኢንተርፕሬት ስናደርግ በዚህ መንገድ ነው ኢንተርፕሬት የምናደርገው ማለት ነው። ሌላው ኬስ ኮንትሮል ስተዲ፣ እንደተለመደው ኬስ ኮንትሮል ስተዲ የተሰሩ ሪሰርቾችን እንጋብዛችሁ። ስለዚህ አሁን ይሄ ሪሰርች ፕሪዲክተር ኦፍ ኮንጆይንታል አኖማሊ ነው የሰራው አሪሲ ላይ። ስለዚህ ፕሪዲክተርስ ኦፍ ኮንጆይንታል አኖማሊ ሰራ፣ ኬስ ኮንትሮል የተጠቀመ እዚህ ጋር ይጻፈው እንጂ ማነው ኬስ ኮንትሮል አንማች ደም ይባል። ቤዚኩ ኬስ ኮንትሮል አንማች ኬስ ኮንትሮል ስተዲ ነው። ስለዚህ እዚህ ጋር እንደምታዩት መልቲ ሴንተር ኢንስቲትዩሽን ቤዝ ኬስ ኮንትሮል ስተዲ ብሎ አስቀምጧል። አሁን ኬስ ኮንትሮል ስተዲ መሆኑ ምንም ጥርጥር የለውም። ኢንስቲትዩሽን ቤዝድ ማለት ሆስፒታል ነው የሚሰራው። ስለዚህ ሶርሱ ኬዞቹም ምንም ሶርሱ ሆስፒታል እንደሆነ ያሳያል፣ ኢንስቲትዩሽን ቤዝድ ስለሆነ። መልቲ ሴንተር መሆኑ ደግሞ ከአንድ ሆስፒታል ሳይሆን ከብዙ ሆስፒታል መሆኑን ያሳያል። ከዛ 418 ነው ሳምፕል ሳይዙ ብዛቱ፣ 105 ኬዝ ናቸው፣ 313 ኮንትሮል ናቸው። ይሄ የሚያሳየው አንድ ለሶስት ሬሾ ነው፣ ኬዞቹ አንድ ኮንትሮሎቹ ሶስት ማለት ነው። ስለዚህ አውትካሙ ፕሪቫለንስ አይኖረውም። ስለዚህ አሶሺየትድ ፋክተር ብቻ ነው። እንደምታዩት አጀስትድ ኦዲስ ሬሾ ነው ሪፖርት ያደረገን። ስለዚህ እዚህ ጋር ዘ ላይክሊሁድ ኦፍ ሃቪንግ ኒውቦርን ሲክስ ፎር ታይምስ ፎር ውመን ሀድ ሜንታል ማተርናል ኢልነስ ያለባቸው ሰዎች ስድስት ጊዜ ይበልጣል ነው የሚለው። ምክንያቱም ማተርናል ኢልነስ ያለባቸው ልጆች ኮንጀንታል አኖማሊ ያለ ልጅ የመውለድ እድላቸው ሀይ ነው ማለት ነው። ስድስት በላይ ከሆነ ማለት ሪስክ ፋክተር ነው ማለት ነው። ይሄም ከሁለት እና 15 መካከል ነው፣ በውስጥ አንድ የለም ሲግኒፊካንት ነው ማለት ነው። ቻቹዊንግ ዱሪንግ ፕሪግናንሲ አብዝተው በፕሪግናንሲ ሙሉ ለሙሉ የሚቅሙ ሰዎች አራት ነው እንትናቸው፣ ኦዲስ ሬሾ አራት ስለሆነ ሪስክ ፋክተር ነው ማለት ነው። ማለት ሪስክ ፋክተር ነው፣ ይሄኛውም ሲግኒፊካንት ነው። ስለዚህ ሪፖርት አድርጎታል፣ ልክ ነው። ስለዚህ በፕሪግናንሲ ጫት መቃም ኮንጀንታል አኖማሊ ያለው ልጅ የመውለድ እድሉ አለው ማለት ነው። ስለዚህ በዚህ አይነት መንገድ ነው ፎሊክ አሲድ ሰፕሊመንት ላክ ኦፍ ፎሊክ አሲድ ሰፕሊመንቴሽን መኖር እና ፔስቲሳይድ መኖር ይሄን ያክል 300 እና 400 ታይምስ ሪስክ ነው ማለት ነው። ስለዚህ ኦዲስ ሬሽዮን አይተን ከአንድ በላይ ከሆነ ሪስክ ነው፣ ሪስክ ፋክተር ነው። ከአንድ በታች ከሆነ ደግሞ ፕሮቴክቲቭ ነው ማለት ነው። ኮንፊደንስ ኢንተርቫልን አይተን ደግሞ ሲግኒፊካንት ነው አይደለም። ሲጀመር ሲግኒፊካንት ካልሆነ ሪፖርት አይደረግም። እዚህ አይደለም አብስትራክቱ ውስጥም በደንብ ዲስከስ አይደረግም ማለት ነው። ስለዚህ ዚስ ኢዝ አንማች ኬስ ኮንትሮል ስተዲ። ሌላው ፋክተርስ አሶሺየትድ ዊዝ ሎው በርዝ ዌት ይላል። ይሄ ደግሞ ሀዋሳ ዩኒቨርሲቲ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የተሰራ ነው። ይሄ ደግሞ ሎው በርዝ ዌት እንዴት ነው የሚመጣው የሚለውን ነው። እዚህ ጋር ጽፎታል አንማች ኬስ ኮንትሮል ስቴዲ ብሎ ጽፏል የተሰራው።
እዛ እንደ ማንኛውም ስተዲ ሜተዱ ጽፏል። አናላይሲሱ ባይቫሪያት እና መልቲቫሪያት ባይናሪ ሎጂስቲክ ሪግሬሽን እንደተጠቀመ አስቀምጧል። እዚህም አይ ዶንት ኖ እዚህ ጋር አው ጽፏል ባይናሪ እና መልቲቫሪ ሎጂስቲክ ሪግሬሽን አናላይሲስ እንደተጠቀመ አናላይሲሱን አስቀምጧል። ዘን ሜተድ ያው ተጽፏል። ሪዛልቱ ይሄ ነው። ሪዛልቱ ይሄው 110 ኬዝስ 220 ኮንትሮል ላይ ተጠቀሙ። ኮንትሮሎቹ ያ ሪስክ ፋክተሮችን ይወጣ አስቀምጧል። ለምሳሌ ላክ ኦፍ ኒውትሪሽናል ካውንስሊንግ ይልና 2.37 ይላል። አጀስትድ ዶዝ ሬሾ ሪስክ ፋክተር ደግሞ ይሄው ሪስክ ሲግኒፊካንት ነው። አንድ በመሃል የለም። ከ1.3 እና በ4.3 ላይ መካከለኛ ያለው ኮምፕሊኬሽን መኖር ይሄው 2.96 ያክል ሞር ሪስክ ፋክተር ነው ፎር ሎው በርዝ ዌት። ላክ ኦፍ አይረን ሰፕሊመንቴሽን በፕሪግነንሲ ጊዜ አይረን እናቲቱ ካልወሰደች 2.8 ጊዜ ያማልት ኦልሞስት 3 ጊዜ እጥፍ አሶሺየትድ ነው ሎው በርዝ ዌት የሆነ ልጅ ለመውለድ ማለት ነው። ስለዚህ ኦድስ ሬሾቻቸው ከአንድ በላይ ስለሆኑ ሪስክ ፋክተር ነው። ማንኛውም የሚገኙት እንትኖች ፋክተሮቹ ሪስክ የተጠኑት ፋክተሮች ሪስክ ፋክተር ናቸው ማለት ነው። ስለዚህ በዚህ መንገድ መስራት ትችላላችሁ። ይሄኛውም ዲተርሚናንት ኦፍ ሎው በርዝ ዌት ብሎ ኔስ አማራ ሪጅናል ስቴት ነው የተሰራው። ይሄም በተመሳሳይ መንገድ አላይ ይሁን አንማች ኬስ ኮንትሮል ስተዲ ብሎ ሰርተው ሪስክ ፋክተሮችን አሁን ባሳያችሁ መሰረት ያው አጀስትድ ሪሴፕሽን እና ኮንፊደንስ ኢንተርቫላቸው ተቀምጧል ማለት ነው። ብዙ ጊዜ ኮንፊደንስ ከፒ ቫልዩ ይልቅ ኮንፊደንስ ኢንተርቫል ነው የሚፈለገው። ሌላው ይሄ የመጨረሻው ዲተርሚናንት ኦፍ ኒሞኒያ ነው ማጥናት የፈለገው። ይሄም እንደምታዩት በ328 ሳምፕል ሳይዝ ነው የሰራው 164 ኬዝ 164 ኮንትሮል። ስለዚህ ፋክተሮችን ያው እነዚህ ፋክተሮቹ ዊዝ ኦድስ ሬሽዮ እና ኮንፊደንስ ኢንተርቫል 95% ኮንፊደንስ ኢንተርቫል ተቀምጧል። እነዚህ በሙሉ ሲግኒፊካንት ናቸው ማለት ነው። እዚህ ጋር እንደምታዩት አንማች ሆስፒታል ቤዝድ አንማች ኬስ ኮንትሮል ስተዲ። ስለዚህ ይሄ ሆስፒታል ቤዝድ ኮሚኒቲ ቤዝድ ስንል ሴቲንጉ ነው። አንማች ኬስ ኮንትሮል ስተዲ ደግሞ ዲዛይኑ ነው። እና ሆስፒታል ቤዝድ አብዛኞቹ እንደምታያቸው ሆስፒታል ቤዝድ ናቸው። ምክንያቱም ኮሚኒቲ ቤዝዱ ትንሽ ውድ ነው። ሎጂስቲክ ችግር አለ ብያቸዋለሁ ባለፈው አድቫንቴጅም ዲስአድቫንቴጅም ስናይ። ስለዚህ ይሄ ነው የመጨረሻው። ስለዚህ ውድ አድማጮቻችን ኔክስት አባውት ኬዝ ኮርት ስተዲ ዲዛይን እንጀምራለን ማለት ነው። አናላይቲክ ስተዲ ዲዛይን ውስጥ ወደ ኮርት እንገባለን ማለት ነው። ስለዚህ ይሄ መረጃ ለተለያየ ማህበረሰብ ተደራሽ እንዲሆን ሼር፣ ላይክ፣ ኮመንት፣ ሰብስክራይብ ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ሰብስክራይብ በማድረግ የቻናል አባል መሆን ትችላላችሁ። እንዲሁም ለኖቲፊኬሽን እንዲደርሳችሁ የኖቲፊኬሽን ደውላ መጫን ትችላላችሁ። ያላያችሁት ኮርስ ወይም ቻፕተር ወይም ዩኒት ወይም ደግሞ ፓርት ሊሆን ይችላል ካለ የተወሰኑትን ከታች አስቀምጠንላችኋል ሊንኮቻቸውን። ሊንኩን ክሊክ አድርጋችሁ ማየት ትችላላችሁ። ከዛ ውስጥ ደግሞ ተጨማሪ ካስፈልጋችሁ ውስጥ ገብታችሁ ዩቲዩብ ላይ ቪዲዮስ የሚለው ጋር በጣም ብዙ ቪዲዮዎች ከ440 በላይ ቪዲዮዎች አሉ። ለእናንተ ፊት የሚያደርጋችሁን ከእናንተ ጋር የሚሄደውን ማየትም ሸር ማድረግም ትችላላችሁ ማለት ነው። በእውነቱ ስላዳመጣችሁን እያመሰገን በሌላ ቪዲዮ እስክንገናኝ በሰላም ቆዩልን።